ምናልባት መቆማችን ያጠራጠራቸው መቻላችን ያስገረማቸው እስከ ዛሬ በቤት መቆማችን ማገልገላችን ዛሬም ስምህን መጥራታችን እግዚአብሔር የተደነቁ ካሉ እናሳያለን። ይህ ችሎታ አይደለም፣ ይሄ ትግል አይደለም፣ ይሄ የኛ ጡንቻ አይደለም፣ ይሄ የእግዚአብሔር ምሕረት ነው። ብዙ ያልቻልንባቸው ሌቶች ነበሩ፣ የሰነፍንባቸው አማራጭ መንገድ ያየንባቸው። አቤት የእግዚአብሔር ምሕረት ስንቱን እየቀጠለ አሻገረን። ቅዱስ አምላክ ለዘላለም ስምህ የተቀደሰ ይሁን። ተመስገን ጌታ ሆይ እናሳያለን አንተ ነህ ብለን ጌታ ሆይ እናሳያለን ምሕረቱ ነው ብለን እናሳያለን ጸጋው ነው ብለን እግዚአብሔር ሆይ ለዘላለም ስምህ ይቀደስ። ስለ ሰጠህን እድል ተመስገን። እንኳን ቸርች አመጣህን፣ እንኳን ዘመርንልህ፣ እንኳን አገለገልህ፣ እንኳን ይሄ እድል ተሰጠን ጌታ ሆይ እንኳን በመካከላችን ተገኘ፣ እንኳን አጽናናህን ጌታ ሆይ ሻፋኮራ ዲያቬሎስ ስምህ ለዘላለም ከፍ ይበል ጌታ ሆይ እየወደድንህ እያከበርንህ በቀረልን ዘመን ደግሞ ምንኖርበትን ጸጋ እንድትጨምርልን በኢየሱስ ስም እንጸልያለን። የማይቋረጥ ጸጋ፣ ማይቋረጥ ምሕረት፣ ማይቋረጥ ይሄ ፍቅር በጌታ በኢየሱስ ስም በሕይወታችን ይገለጥ። እግዚአብሔር እንደወደድንህ እንድንከርም፣ እንዳገለገልንህ እንድንከርም፣ እግዚአብሔር እንደዘመርንልህ እንዳመለክንህ እግዚአብሔር ሆይ ወደዋለሁ ብለን ባንደበታችን እንደተናገርን እንድንጨርስ የእድሜያችን ፍጻሜ ይሄ እውነት እንዲሆንልን በኢየሱስ ክርስቶስ ስም ጸጋ ያለ መቋረጥ ይብዛልን ጌታ ሆይ